ወረት የለበትም ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል ለቅፍ ደግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል ወረት የለበትም ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል እቅፍ ድግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል እግዚአብሔር መልካም ለኔ እግዚአብሔር መልካም ለኔ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ እግዚአብሔር በጎ ለኔ ሁልጊዜ በዘመኔ እግዚአብሔር ሁልጊዜ በዘመኔ እግዚአብሔር መልካም ለኔ ሁልጊዜ በዘመኔ እልልታችሁን ጭብጨባችሁን ለጌታ ከዚህ በላይ የሚገባው ክብር ያመጣችሁለት ሃሌሉያ ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል እቅፍ ድግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል ወረት የለበትም ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል እቅፍ ድግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል እግዚአብሔር መልካም ለኔ እግዚአብሔር መልካም ለኔ ሁልጊዜ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ ሁልጊዜ በዘመኔ አዎ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ ኢየሱስ ፍቅር ወረት የለበትም ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል እቅፍ ድግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል ወረት የለበትም ፍቅሩ ሁሌ ሲያፈቅር ይኖራል መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል እቅፍ ድግፍ አርጎ ይዞ በብዙ ሞገስ ያኖራል ላይ ጥላይ ከዳ በራሱ በስሙ ኪዳን ይምላል እግዚአብሔር መልካም ለኔ ሁልጊዜ በዘመኔ የታጥል ጸባችሁ ልልታችሁን እግዚአብሔር መልካም ለኔ ሁልጊዜ በዘመኔ ክብር ይገባሃል ልልታ ጭብጨባ ሁልጊዜ በዘመኔ ሁልጊዜ በዘመኔ አረ ይሄን ኢየሱስ ምን ብዬ ልባርከው ውለታው በዛብኝ ከአይምሮዬ በላይ ነው አቤት ምህረቱን ምን ከፍለዋለው እኔም ክብር አግኝቼ አገልጋይ ሆኛለው ይኸው ይድረስልኝ ዛሬ ማለት እችላለሁ
ይኸው ይድረስልኝ ዛሬ ጭብጨባዬ። እልልታችሁ ይሰማለት ለጌታ። አረ ይሄን ኢየሱስ ምን ብዬ ልባርከው? ፍቅሩ በዛብኝ አይምሮዬ በላይ ነው። አቤት ምህረቱን ምን ከፍለዋለሁ? እኔም ክብር አግኝቼ ዘማሪ ሆኛለሁ። ይኸው ይድረስልኝ ዛሬ የታጨብጨባችሁ ይኸው ይድረስልኝ ዛሬ ማለች ያለው ይኸው ይድረስልኝ ዛሬ አወላንተ ለእግዚአብሔር ይገባሃል እልልታ። ይኸው ይድረስልኝ ዛሬ ጭብጨባዬ። የራራልኝ በድካሜ ኃይል የሆነልኝ አቅሜ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? የራራልኝ በድካሜ ኃይል የሆነልኝ አቅሜ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? ረሳው መች ዘነጋ ሁሉንም አስታውሳለሁ ከሕፃንነቴ ጀምሮ ስትረዳኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብርህ ምስጋናዬን ተቀበለው ብቻውን ታምር የሚያደርግ እንዳንተ ያለ ማን ነው? አረዳንተ ያለ ማን? አዎ አረዳንተ አረዳንተ ያለ ማን? ኢየሱስ አረዳንተ ያለ ማን? የራራልኝ በድካሜ ኃይል የሆነልኝ አቅሜ ጎኔ ቆሞ ሲያበረታኝ ነበረ ካንተ በላይ? የራራልኝ በድካሜ ኃይል የሆነልኝ አቅሜ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? መች ረሳው መች ዘነጋ ሁሉንም አስታውሳለሁ ከሕፃንነቴ ጀምሮ ስትረዳኝ ማዳንህን አይቻለሁ። እጆቼንም ላንሳ ላክብርህ ምስጋናዬን ተቀበለው ብቻውን ታምር የሚያደርግ የሚሰራ አረዳንተ አረዳንተ ያለ ማን? አረዳንተ ያለ ማን? ኢየሱሴ አረዳንተ ያለ ማን? የታል ጭብጨባችሁ ለጌታ? ከዚህ በላይ ይሰማል ለኢየሱስ። ይገባሃል፣ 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 ይገባሃል። ኢየሱሴ ንሮ ሜዳ ካደረገ መራመድ ብቻ ነው ከኔ የሚጠበቀው። ተራራውን ንሮ ሜዳ ካደረገ መራመድ ብቻ ነው ከኔ የሚጠበቀው። ጎዳናዬ ቀንቶ ተራመድ ብሎኛል ከኔ ጋር ስላለ ማን ይቃወመኛል? ጎዳናዬ ቀንቶ ተራመድ ብሎኛል ከኔ ጋር ስላለ ማን ይቃወመኛል? ማን ይቃወመኛል? ማን ይቃወመኛል?
የቱ ይዘኛል ይገባሃል እንተ ሃሌሉያ ሰይ ጆቻቹ ከፋርጉና እስቲ ልጨመር እንጂ እኔም እንዲልበል ሸክሜን ከላይ ላረክልኝ ገለል ብዙ ብለውሃል ወዳጅ ጓደኞቼ አይበቃም ልጨመር እኔም ተስማምቼ መልካምነትህን በልኝ አቅም ላውራ ተነግሮ አያልቅም ጌታ ያንተ ስራ መልካምነትህን በልኝ አቅም ላውራ ተነግሮ አያልቅም ጌታ ያንተ ስራ መልካም ነህ ከተባልከው በላይ መልካም ነህ ከተባልከው በላይ ስትዘራ የሌለብህ ከልካይ የኔ ጌታ ሁልጊዜ ኤልሻዳይ መልካም ነህ ከተባልከው በላይ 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 መልካም ነህ ከተባልከው በላይ ስትዘራ ለብከልካይ ሻላዳባሽ በመጨረሻ ልጆቻችሁ ከፍ አርጉን ቀናረገኝ ጌታ የልቤም ደረሰ በየዋው ጌታ እንባይታበሰ ያልቅስኩባቸው እነኛ ዘመናት አለፍያቸዋለሁ በጌታዬ ብርታ ከናረገኝ ጌታ የልቤም ደረሰ በየዋው ጌታ እንባይታበሰ ያለቀስኩባቸው እነኛ ዘመናት አለፍያቸዋለሁ በጌታዬ ብርታት መልካም ነህ ከተባልከው በላይ መልካም ነህ ከተባልከው በላይ ስትሰራ የሌለብን ከልካይ የኔ ጌታ እልልታ ጭብጨባ ለጌታ ሃሌሉያ የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ